በኢትዮጵያ የመጀመሪያ የሆነውና ከ80 አመታት በላይ ያስቆጠረው የዳግማዊ ምኒሊክ መታሰቢያ መንፈሳዊ የአብነት ትምህርትቤት የሚገኙ ተማሪዎችና መምህራንን ዋቢ በማድረግ ትምህርትቤቱ አስተዋሽ በማጣቱ ሳቢያ ስለተፈጠሩ ክፍተቶች መዘገባችን የሚታወስ ነው። ከዚሁ በመነሳት ደግሞ የጉዳይ በዋናነት የሚመለከተው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የትምህርትና ማሰልጠኛ ክፍል በመጠየቅ ስለምን ትምህርትቤቱ ድጋፍ አጣ የሚለውን ተመልክተናል። ተጨማሪ ዘገባለን። ለአጼ ምኒሊክ መታሰቢያ እንዲሆን በልጃቸው ንግስተ ነገስታት ዘውዲቱ በተሰጠ አደራ በአጼ ኃይለ ሥላሴ በ1925 ዓመተ ምህረት የተገነባው የመምህራንና ቀሳውስት ማሰልጠኛ የዳግማዊ ምኒሊክ መታሰቢያ መንፈሳዊ የአብነት ትምህርት ቤት በኢትዮጵያ ቀደምት የአብነት ትምህርት ቤት ነው። ይህ የአብነት ትምህርት ቤት በኢትዮጵያ ብቸኛው 8ቱ የሃይማኖት ጉባኤያት ባንድነት የሚሰጥበትም ነው። 80 አመታትን ያስቆጠረው የዳግማዊ ምኒሊክ መታሰቢያ መንፈሳዊ የአብነት ትምህርት ቤት የተጋረጠበትን ችግር ከሳምንታት በፊት ማንሳታችን የሚታወስ ነው። በወር 700 ብር እንዴት ነው አሁን ለአንድ ሰው ቀለቡን አብቃቅቶ ሊበቃው የሚችለው? በዚህ በኑሮ ውድነት አንጻር እንዴት ሊሆን ይችላል? ይህ የመጀመሪያውና ትልቁ ትምህርት ቤት ሲሆን እስከዛሬ ድረስ ምን የለውም ላይብረሪ የሚባል ነገር የለውም። ይሄ ተማሪ ትኩረቱ ወደ ትምህርት አድርጎ ስለሚለብሰው፣ ስለሚመገበው፣ እንደገና ደግሞ ስለሚተኛበት ምኝታ ሳያስብ ማለት ነው። ሳያስብ ጥሩ ለሶስት የሚተኙበት ምኝታ መሆን አለበት። በአጠቃላይ በዚህ ስንኖር 6 ተማሪዎች ሆነን በዚህ ክፍል ነው የኖር ነው ማለት ነው። የመማሪያ ክፍል ቢኖር በዋናነት፣ እንደገና ደግሞ ላይብረሪ መጽሐፍት ተማሪዎች የሚያነቡበት ላይብረሪ የላቸውም። በአታ የተማሩ ሊቃውንት ትምህርት ቤት እንዲያስቡና እነሱን የሚተኩ ሊቃውንት እንዲፈሩበት በእያሉበት ሆነው ይህንን ገዳም እንዲያስቡ መልእክታችንን እናስተላልፋለን። ከዚህ ቅሬታ በመነሳት ጉዳዩን ይዘን ወደሚመለከተው አካል በማምራት በኢትዮጵያ ቀደምት በሆነውና ብቸኛው 8ቱ ጉባኤያት ባንድነት የሚሰጡበት ትምህርት ቤት ፈራርሶ የመጥፋት አደጋ ላይ ነው። አፋጣኝ እርምጃ የሚያሻው መሆኑን ተመልክተናልና ምን ያደረጋችሁለት ነው ስንል ጠይቀናል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የትምህርትና ማሰልጠኛ መምሪያ ዋና ኃላፊ የሆኑት መጋቤ ሥርዓት ብርሃኑ ካሳ ችግሩ በጣም የቆየ በመሆኑ መፍትሄውን ለማግኘት የዳሰሳ ጥናት በማድረግ ላይንም ብለዋል። ሰፊ ችግር ነው ያለው። ይህን ችግር ለመቅረፍ የቆየ ችግር ስለሆነ የትምህርት መምሪያው ጠቅላይ ቤተ ክህነት አስተዳደር ጉባኤ ካዋቀራቸው አባላት ጋር በቦታው በመገኘት የዳሰሳ ጥናት አድርጓል። በዳሰሳ ጥናቱም ትኩረት ተሰጥቶበት ይሰራበት የነበረው ቀደም ሲል ከዚያ ወዲህ በመዋቅሩም በሲስተሙም ተጠያቂነት የሌለው ሆኖ ነው የተገኘውና ገዳሙ ያን ተክቶ ይመራ እንደነበር ነው እየመራ ያገኘ ነው። ነገር ግን ለመጨረሻው ጊዜ ልባት ለመስጠት ወደ ነበረበት ወደ ቀድሞው ለመመለስ ነው። ምክንያቱም ይህ ትምህርት ቤት ቅድም እንደተባለው አገር አቀፍ ብቻ አይደለም፣ ሊቃውንቱን ዓለም አቀፍ የሆኑ ሊቃውንት ጳጳሳትን እስከ ፓትርያርክ ደረጃ የደረሱትን ጳጳሳት ሁሉ የፈጠረ ትምህርት ቤት ነው፣ በእውቀት ማለት ነው። ትኩረት በይበልጥ ሊሰጠው እንደሚገባ ነው። ይሄ የኛ የሁላችንም ምኞት ነው፣ ምንጭ ነው። አሁንም በዚያ ውስጥ እየወጡ ያሉ ታላላቅ አባቶች፣ ታላላቅ ወንድሞች ነው። ዓለም አቀፍ ነው ማለት ይቻላል ትምህርት ቤቱ። በትምህርት ቤት ውስጥ የሚስተዋለው ችግር ግን በግልጽ የሚታይ ሲሆን ባላገሩ ቴሌቪዥን በአብነት ትምህርት ቤት ውስጥ በነበረው ቆይታ ተማሪዎቹ ችግር ውስጥ እንደሆኑ አስተውሏል። የማደሪያ ክፍሎች ላይ ያለው መጣበብ ከወቅታዊ የጤና ሁኔታ አንጻርም ስጋት ሆኖ ቀጥሏል። ቤተ ክህነት የሚሰጣቸው ወራዊ ገንዘብን በቂ እንዳልሆነ ከትምህርት ቤቱ አስተዳደር መንገንዘብ የቻለ ሲሆን ይህን ጊዜ የማይሰጥ ችግር እንዴት ታዩታላችሁ? በአፋጣኝ ለመታደግ ምን እየተሰራ ነው ስንል ላነሳንላቸው ጥያቄም ምላሽ ሰጥተዋል። ችግሮቹ አሉ። በበሽታው ምክንያት ወጥተው ወይ ሀገራቸው እንዲሄዱ የመንግስትም አዋጅ ነው፣ የቤቱም አዋጅ ነው። በዚህ መሰረት ብዙዎች መሄጃ የለንም፣ ብንሄድም መግቢያ የለንም የሚሉ ውጡ አትውጡ ችግር ተፈጥሮ እንደነበረ ነው የምረዳው የተረዳሁት። ነገር ግን ያን ችግር አይተን አሁን እያስተካከል ነው። ተማሪዎቹ ወጡ ተመልሰው እንዲገቡ ተወስኗል። ትናንት ውሳኔው ደርሷል። ወደዚህ ወደ ትምህርት ማሰልጠኛም ከአስተዳደር ደርሶናል። ውሳኔው ለገዳሙም ይደርሳል።
እና እንዲመለሱ እየተደረገ ነው ያለው። የላው የሚሰጣቸው ገንዘብ መጠን ነው። ብዙ ርዳታዎች ከያቅጣጫው በበጎ አድራጎት ከሌሉ በስተቀር የሚሰጥ ሰባ ብር ያንን ተማሪ ይቀልብ ይችላል ማለት አይቻልም። በዚህ ወቅት እሱም ታሳቢ ተደርጎ ከዚህ ካቀረብነው ሪፖርት ጋር የሚታይ ነው የሚሆነው። ወደፊት በቀለም ደረጃ ዝርዝር እንትን ጉዳይ ውስጥ ስንገባ በዚያ ውስጥ አንድ ፓርቲ ዞ መፍትሄ ሊያገኝ የሚችል ነው። በሱን ነው የምንጠብቀው። ከጥናታችን ጋር መልስ የሚያገኝ ነው የሚሆነው። ምክንያቱም ይሄ ገንዘብ አነሰ ብሎ ያቀረበ የለም። ማነሱና የማይሆን መሆኑ ጊዜው ይናገራል፣ ወቅቱ ይናገራል። ትምህርት ቤቱ ይስተካከል ሲባል በመጀመሪያ የተማሪው ህይወት ሳይስተካከል ትምህርት ቤቱ ይስተካከል ነው። የተማሪው ህይወት ሲስተካከል ነው እሱ አብሮ የሚታይ ነገር ነው። የትምህርትና ማሰልጠኛ መብሪያ ዋና ኃላፊው መጋቤ ስርዓት ብርሃኑ ካሳ ሲናገሩም ለአብነት ትምህርት ቤቱ ከቤተ ክህነቱ በተጨማሪ ህዝበ ክርስቲያኑ ኃላፊነት አለበት ብለዋል። በጎ አድራጊን በተመለከተ ሀገርም ቤተ ክርስቲያኑ የምትኖረው በህዝብ ነው። ስለዚህ ይሄ ደግሞ ትምህርት ቤት ነው። እዚህ ከተማ ውስጥ እንደ ገጠሩ ስለ እመቤታችን በእንተ ማርያም ብሎ የሚበላ አይደለም ህዝቡ ካረዳው በስተቀር። እና ይሄ እንዳለ ሆኖ እኛም በሀሳብ ደረጃ በሪፖርት ደረጃ የምናቀርበው ነው፣ አቅርበነዋል። ያ ጥናት ዝርዝር ጉዳዩ ሲታይ ያም መፍትሄ ሊያገኝ ይችላል ነው የተማሪዎቹ። አሁን ደህንነቱ የትምህርት ቤቱና የተማሪዎቹ ደህንነት ሲባል ከምግብን ጀምሮ ነው፣ ከመኝታ ጀምሮ ነው፣ ከመማር ማስተማሩ ሂደት ነው። ለሽንት ቤቶች፣ መኝታ ቤቶች የመሳሰሉት አብሮ ሲታይ፣ ምግቦች አብሮ ሲታይ፣ ጽዳቱ ጭምር ሲታይ አይተናል እሱም ሁሉ። የኢትዮጵያ ሕዝብ ታሪክ ያለበት ይህ ትምህርት ቤት የመጥፋት አደጋ ተጋርጦበት እስካሁን ድረስ ተጠያቂ የሆነ አካል በመጥፋቱ ምክንያት ታሪክ እየጠፋ ነው ሲሉ ተናግረዋል። የኢትዮጵያ ሕዝብ ግን ይህን ሊያውቀው ይገባል። ተማሪ እየተመናመነ የለም። የኢትዮጵያ ሕዝብ ታሪክ የአብነት ትምህርት ቤት ነው። ትናንትና የተቋቋመው ዘመናዊ ትምህርት ቤት አይደለም። ይሄ ምዕራባውያን ቋንቋ አይደለም ለኛ ታሪካችን። እሱ እንዳለ እንዳንድ እውቀት፣ እንዳንድ ግባት፣ እንዳንድ ልማት ቋንቋ ነው ይያዛል። ነገር ግን መሰረታችን የዓለምም ታሪክ የሆነው ይሄ ነው። ዛሬ ሌሎች ቀድመውን ግዕዝ ትምህርት ቤት እያቋቋሙ ነው፣ ዘይቤ ትምህርት ቤት እያቋቋሙ በዲግሪ ደረጃ በማስተርየት ደረጃ እያቋቋሙ ነው። የኛ ደግሞ እየጠፋ እየሄደ ዝም እያለ ነው። የሚመለከተው አካል ሁሉ ዝም ብሎታል፣ ቸለል ይለዋል። ስሙ አለ፣ ተጠያቂ የሆነ ባለቤት የለውም። እየጮህነ ነው ያለ ነው። እናንተም አብረን እንጩህ ለማለት ነው። አብረን እንጩህ፣ ታሪክ እየጠፋ ነው። ይህ የአብነት ትምህርት ቤት እስካሁን 27 ጳጳሳትና በሺዎች የሚቆጠሩ የሃይማኖት ሊቆችን እንዳፈራም የሚታወቅ ነው።